ጤና ይስጥልን አሁን የምንገኘው በስልጤ ዞን በመራ ባዘነት በርበሬ ወደዳ በደማላ ዳበይብራ ቀበሌ ሲሆን በቀበሌውም 635 ወንድና 135 ሴት በድምሩ 800 አርሶ አደር የሚገኝ ሲሆን በቀበሌውም የሚመረቱ ሰብሎች ስንዴ ገብስ ባቄላ አተር ፖም እንሰትና ድንች የመሳሰሉ ሲሆን እነዚህንም ለማምረት ማነቆ ከሆኑ ነገሮች የመጀመሪያው የአፈር አሲዳማነት ነው። ይህንንም ለመቀነስ የሰራናቸው ስራዎች አሉ። እነዚህም ኮምፖስት ማዘጋጀት የተፈጥሮ ስራ ወይም አፈርና ውሃ ጥበቃ ሲሆን የአሲዳማነትን ለመቀነስ በአብዛኛው የሰራናቸው ኖራ ማከም ላይ ነው። ኖራ በማከም ብዙ አሲዳማነትን ቀንሰናል። ይህንንም በተግባር ሰርተው ያዩ አርሶ አደሮች በብዛት ስላሉ ከነዚህም ውስጥ በአብዛኛው ሰርቶ ለውጥ ያመጣው አርሶ አደር አቶ ሁላ ራሰን ሲሆኑ አሁን ለተወሰነ ደቂቃ ከሳቸው እንቆያለን። አመሰግናለሁ። አሸም አሸም ጋሽ ሁላ አሸም ሰላም ነው? ደህና ነው? እንዴት ነው? ሰላም ነው? እንደምን ነው? ደህና ነው? ሰላም ነው? ሰላም ነው? እንዴት ነው? አልሐምዱሊላህ። ሰላም ነው? ደህና ናችሁ? ደህና እግዚአብሔር ይመስገን። እንዴት ነው? ሰላም ነው? ምን እየሰሩ ነው? ትንሽ እየቆፈርኩ ነው። ለምን? ለመስኖና ለድንች እስኪ እየታገልኩ ነው አይደል? አዎ። በጣም አሪፍ። አዎ፣ በጣም ጥሩ ነው። ይበርቱ ይበርቱ። እሺ እሺ እሺ፣ ጥሩ ነው። ጋሽ ሁላ። አቤት። እንግዲህ ዛሬ የመጣ ነው ያው እስከ ዛሬ እንደሚታወቀው ይሄ አካባቢ አፈሩ በአሲዳማነት የተጎዳ ስለሆነ በዚህም ደግሞ እርሶ ኖራን በመጠቀም ብዙ ለውጦችን እያገኙ ነው እስከ ዛሬ። ከዚህ አንጻር የእርሶን ልምድ ለሌሎች አርሶ አደሮች ለማስተላለፍ ነበር እርሶ ጋር ምርጥ ተሞክሮ ለመቀመር የመጣ ነው። ከዚህ አንጻር አንዳንድ ጥያቄ ጠይቆታለሁ፣ ያው ለምላሹ ፈቃደኛ ይሆኑልናል። ይቻላል። እንደ ቀበሌያችን ይሄ አካባቢ አሲዳማ መሬት ነው ይባላል። አሲዳማ ማለት ምን ማለት ነው ጋሽ ሁላ? አዎ፣ አሲዳማነት ማለት መሬቱን በጣም የተጎዳ ነበር። ዛሬ ግን መሬቱ በዝናብ በምን በጎርፍም በምንም በጣም ተጠቅቶ ነበር። ዛሬ በአስተማሪያችን መሰረት ያው አሲዳማነቱን ያው እየተከላከልን ነው። ጋሽ ሁላ ያው ጥሩ አድርገው ገልጸውልኛል። በዚህ መሬት እስቲ ቀደም ሲል ኑራ ከመጠቀሙ በፊት ምን ያህል ምርት ነበር የሚያገኙት? አዎ፣ ከሚገርምህ ያለኝ ሁለት ጥማት ነው። የሚያገኘው 7 ኩንታል ነበር። መሬቱ በጣም ተጎድቶ ነው የነበረው። በጣም ጉዳት አለው መሬቱ ላይ። ያው የስንዴውም ዘለላ የሞተ ነበር። ያው ምንም አይነት ጉልበቴን እየጨረስኩ ነበር። ያው ምንም አይነት ተጠቃሚ ሊሆን አልቻልኩበትም። ያው መሬቱ በጣም ተጎድቷል። መዳበሪያ ሰጥቼ አቅቶኝ የመጨረሻ እንትን አለኝ ነበር። መሬቱ በጣም ጉዳት አለው። ይሄ ነው ብዬ መናገርም አልችልም። እስቲ ጋሽ ሁላ ስለዚህ መሬት ብዙ ነገር ነግረውናል። ምርት አይሰጥም ነበር፣ ፍሬው ቀጫጫ ነበር። ማዳበሪያ ብንጠቀም እንኳ የምንፈልገውን ያህል ምርት አናገኝም ብለው ነበር። ከዚህ አንጻር እስቲ ያን ከተረዱ በኋላ ምን ያደረጋችሁ መሬቱን? ያው እኔ ያረኩ ለዚህ መሬት ባለሙያ ጋር ሄጄ መሬቱ የተጎዳ ስለሆነ ባለሙያ ጋር ሄጄ አማከርኳቸው። በአማከርኳቸው መሰረት መጥቶ አፈሩን ወስዶ አስመርምሮ ከዛ ይሄ ኖራ አፈር ነው የምትሉት ነገር ያስፈልገዋል ብሎ አዘዙኝ። ከዛ 10 ኩንታል አመጣሁኝ። 10 ኩንታል ለመጀመሪያ ጊዜ 10 ኩንታል አምጥቼ ነው የተጠቀምኩት። በመሬቱ ላይ ለውጥ አግኝቼበታለሁ። በጣም ጥሩ ጋሽ ሁላ። እስቲ ኖራውን ካመጡ በኋላ እንደተጠቀሙ ያስረዱን። ያው ሁለት ወር ከዘር በፊት ከምንዘራው በፊት ሁለት ወር እያለው ያው አፈሩን አምጥቼ 10 ኩንታል በተንኩ ንፋስ በሚወስደው በኩል ያው ለክቼ ማለት ነው። መሬቱንም ኖራውንም ለክቼ ከዛ ዘርቼው ያው አፈር ላይ ተቀላቀለ በኋላ በበሬ ወዳው ገለበጥኩት። ከቆየ ደግሞ ያው ካደረ ከዋለ ወደ ድንጋይነት ይለወጣል በሚል እኔ ወዳው ነው ወደ አፈርነት እንዲለወጥ አደረኩት። ለሁለት አመቱም ለሶስት አመቱም ተደጋጋሚ የሚጠቀመው በዚህ አይነት ነው ያው እየተጠቀምኩ አለሁ። በጣም ጥሩ ጋሽ ሁላ።
በዚህ መሬት ቀደም ሲል ብዙ ችግር እንደነበረበት ነግረውኛል አሁን ደግሞ ምርቶትን ሰብስበዋለሁ እና ቀደም ሲል ከሚያገኙት ምርት ኖራን መጠቀም ከጀመሩ ጊዜ ጀምሮ ምን አይነት ለውጥ እንዳመጡ መንገር ይችላሉ አው ዛሬ ከድሮ ምንም አይነት ምግናኝ ነገር የለም ድሮ 7 ኩንታል በሚያገኝበት ዛሬ 15 ኩንታል 16 17 ኩንታል ያገኘን በምን እንዴት ታገኛኛለህ ለውጣለሁ ብዙ ለውጥ ነው ያለው ያው የተጠቀምን ነው አሁን በዚህ ጊዜ ይሄው ቀርሚያንም ብታዩት አቋቋሙ ምኑ ምኑ በጣም ለየት ያለ ነው መሬቱ ራሱ እየዳበረ መዳበሪያ ድሮ እንዳገኘን ብዙ መዳበሪያ ነበር የምንሰጠው ዛሬ መዳበሪያ ራሱ ለሁለቱ ጥማት ድሮ 100 ኪሎ ነበር የምንሰጠው ዛሬ በ50 ኪሎ ነው አቆምኩት መዳበሪያም ብዙ ጉዳት የለውም በጣም እየተጠቀምኩኝ እንግዲህ ጋሹልዳር ኖራ ተጠቅመው ብዙ ለውጥ አምጥተዋል ከዚህ አንፃር በርሶ መንደር ያሉ አርሶ አደሮች የርሶን ተሞክሮ እንዲቀስሙ ያረጉት ነገር ምን አለ ብሎም ደግሞ ሌሎች አርሶ አደሮች የርሶን ተሞክሮ እንዲሰሩ ምን አይነት መልእክት አስተላልፋለሁ ያው እኔ ጎረቤት ላይ ያሉት አካባቢም ላይ ያሉት ያው ለአምስላንድ ተደራጅቶ በየቡድን ልማት ቡድን ላይ ባሉት አምጥቼ እያሳየዋቸው ማሳየት ከኔው ጋር ዞሮ እያዩ እነሱንም ለውጥ እያዩ ነው አንዳንድ ሰዎች አሁን በጣም እየተለወጡ ነው ለጎረቤታቸውም እንደዛ እያስተላለፉ ነው ያሉት አሁን ለሚቀጥሉት ደግሞ ብዙ ቦታ ላሉ እንዲህ ለተጎዱ መሬቶች የሉም አይኖርም ብዬ አልገምትም ይህንንም ደግሞ ያው በዚህ አይነት እንደሚገኝ ባለሙያ ሄዶ አማክሮ በባለሙያ ውስጥ ገብተው አማክሮ እንዲሰሩና እንዲለወጡ ለውጥ ደግሞ እንደሚያገኙም እርግጠኛ ነኝ ያው ብዙ ሰው ደግሞ ለውጥ አግኝተዋል እኔ በሰራሁት ራሱ ባየሁት መሰረት እነሱም እንደዛው ያው ጎረቤቶቹም ሄዶ የዚህ አይነት ስራ እንዲሰሩና ባለሙያውን ሌላም የተጎዱ መሬቶችን ማስተካከል ይችላሉ ብዬ ገምታለሁ ጋሹልዳር እስካሁን ብዙ ማብራሪያ ነው የሰጡን ለሰጡን ማብራሪያ በጣም አመሰግናለሁ በዚህ ይቀጥሉ ይበርቱ አረ ችግር የለም ሰላም ይሁኑ በዚህ ይቀጥሉ ሰላም ይሁኑ በርቱ በርቱ በርቲ ተይስሩ እሺ ቻው ቻው መጣለ ተመልሽ እሺ ቻው እሺ ዛሬ ያው እንዳያችሁት ከአቶ ሁልዳረሰን በቆየን ቆይታ ቀደም ሲል ይሄ መሬት አሲዳማ ከመሆኑ የተነሳ ቃርሚያውን ያው ያያችሁት ነበር ምርትም ደግሞ በብዛት አይሰጥም ነበር እናም ዘለላው ራሱ በጣም ቀጭን ነበር ወይም ቀጫጫ ነበር ከዚህ በመነሳት ለባለሙያዎች በማማከር ባለሙያዎች የናሙና አፈር ወስደው አስመርምሮ ካመጡ በኋላ ኖራ ተሰጥቶት በኖራው በመጠቀም ብዙ ለውጥ እንዳመጣ ነው ሲገልጽ ነበርው እና ኖራውንም አምጥቶ ዘር ከመዘራቱ በፊት ሁለት ወር ሲቀር ዘራው ከዛ በኋላ በበሬ አረሰና ገለበጠው ውሎ ሳያድር ስለዚህ ቀደም ሲል ኖራ ከመጠቀሙ በፊትና ከተጠቀመ በኋላ ያለውን ልዩነት ያው ይሄ ነው ብሎ መግለጽ አይቻለም ኖራ ከመጠቀሙ በፊት ሲያገኘ ነበርው በሁለት ጥማት ወይም በግማሽ ሄክታር እስከ 7 ኩንታል ነበር አሁን ግን ኖራ መጠቀም ከጀመረ ጊዜ ጀምሮ ከ15 እና ከዛ በላይ እንዳገኘ ነው የሰማ ነው ስለዚህ ሌሎች እንደዚህ በአሲዳማነት የተጎዱ መሬቶችን ሁላችንም በየአካባቢያችን በየማሳችን ኖራ በመጠቀም ከፍተኛ ለውጥ ማምጣት መቻል አለብን ማለት ነው እና አካባቢ ላይ ያሉት ሊማት ቡድኖችና አንድ አምስቶች ከአቶ ሁልዳር ተሞክሮን በመውሰድ ብዙ አርሶ አደሮች ተጠቃሚ ሆነዋል ከዚህ አንፃር ሌሎቻችንም ሁላችንም ማለት ይቻላል በየማሳችንና በየመንደራችን ሄደን ይሄን ውጤት ማምጣት መቻል አለብን ማለት ነው እና ስላዳመጣችሁን አመሰግናለሁ ወለዶ ወለዶ ይይይ